ሰላም ሰላም ቤት ነቶች ነን በአያት 49 ጥንቅቅ ያለ ቤት ባለ 2 መኝታ ይዤላችሁ ቀርቤያለሁ 83 ካሬ ባለ 2 መኝታ ሁለተኛ ፎቅ ላይ የሚገኝ ነው ሙሉ በሙሉ እድሳት ያለቀለት ቤት ቆንጆ ቤት ይዤላችሁ ቀርቤያለሁ ይሄ የምትመለከቱት ቤት በጣም ቆንጆ ቤት ታክሲ ተራ ጋር የሚገኝ አያት 1 ሳይት 2 ላይ አያት 1 ሳይት 2 ላይ በጣም አሪፍ ቤት በጣም በጥሩ ሁኔታ ያለቀለት ቤት ቆንጆ ቤት ይዤላችሁ ቀርቤያለሁ 83 ካሬ ባለ 2 መኝታ 83 ካሬ ባለ 2 መኝታ ሁለተኛ ፎቅ ላይ ነው የሚገኘው 6 ሚሊዮን 500 ሺህ ብር እዳ ዘግቶ 6 ሚሊዮን 500 ሺህ ብር ነው መሸጫ ዋጋው ነገር ግን እዳው ሳይዘጋ መገበያ ይፈልጋሉ ለሚል ካለ ደግሞ 5 ሚሊዮን ብር ቀሪ 1.5 እዳ ይኖረዋል 5 ሚሊዮን ብር ቀሪ 1.5 እዳ ይኖረዋል በአያት 49 ሳይት 2 ላይ በአያት 49 ሳይት 2 ላይ መንገድ ዳር ላይ ቆንጆ ቦታ ላይ የሆነ በ6 ሚሊዮን 500 ሺህ ብር 83 ካሬ ባለ 2 መኝታ 40 60 ላይ ይዤላችሁ ቀርቤያለሁ ቤት ነቶች ነን ፎሎ ላይክ እና ሼር ያድርጉ አዋጭና ማራጭ ይዘን ቀርባለን